የንግድና ቀጥናዊ ትስስር ሚኒስቴር በ884 የጫት ምርት ላኪ ድርጅቶች ላይ እርምጃ መውሰዱን አስታወቀ ሚኒስቴሩ በማኅበራዊ ትስስር ገጹ ባወጣው መግለጫ የንግድ ፈቃድ ያላደሱ ሳያድሱ ምርት ወደ ውጭ የላኩና ላልተገባ አገልግሎት በዋሉ ድርጅቶች ላይ እርምጃው ስጅ ያለው ብሏል ከጫት ምርት የሚገኘውን ገቢ ለማሳደግና ህጋዊ ንግድ ስርዓትን ለማሳለጥ ጥረት እያደረገ ያለው ሚኒስቴሩ እርምጃው የተወሰደው በሀገር አቀፍ ደረጃ መረጃን በማጥራትና ግብር ኃይል በማደራጀት ምርቱ በሚወጣባቸው ሀገር ሀገሪቱ መውጫ በሮች ላይ ጥብቅ ክትትልና ቁጥጥር በማድረግ መሆኑን አስታውቋል በመሆኑም 830 የጫት ምርት ላኪነት ንግድ ስራ ፍቃድ ያላደሱ ና 14 የላኪነት ፍቃድ ሳያድሱ ሲልኩ የተገኙ ድርጅቶች የስራ ፍቃዳቸው የተሰረዘ ሲሆን በመሆኑም 830 የጫት ምርት ላኪነት ንግድ ስራ ፍቃድ ያላደሱና 14 የላኪነት ፍቃድ ሳያድሱ ሲልኩ የተገኙ ድርጅቶች የስራ ፍቃዳቸው የተሰረዘ ሲሆን 40 የጫት ምርት ላኪ ድርጅቶች ደግሞ የላኪነት ፍቃዳቸው በህግ ወጥ መንገድ ለሶስተኛ ወገን አሳልፈው በመስጠታቸው ፍቃዳቸው በጊዜያዊነት ታግዷልም ነው የተባለው ይህ መሰል ህገ ወጥነት እየተስፋፋ በመምጣቱ ሀገራችን ማግኘት የሚገባትን የውጭ ምንዛሬ ከማሳጣቱን ባሻገር የሀገሪቱን ሀብት ለሌሎች ሲሳይ በማድረግ በሀገሪቱ ኢኮኖሚ ላይ ከፍተኛ ጉዳት እያስከተለ ይገኛልም ብሏል ችግሩን በዘላቂነት መፍታት ለአኪ ድርጅቶች የሚልኩበት የጫት ምርት የግብይት ውል የባንክ የመላኪያ ፍቃድ ከመውሰዳቸው በፊት ሚኒስቴር መስሪያ ቤቱ ድረስ በመምጣት ማስመዝገብና ህጋዊነቱ ማረጋገጥ እንዳለባቸው አሳስቧል ጫት ኢትዮጵያ ወደ ውጭ ገበያ በመላክ ከፍተኛ ውጭ ምንዛሬ ከምታገኝባቸው ቀዳሚ ምርቶች አንዱ መሆኑ ይታወቃል